ህይወት ምንድን ነው? ህይወትን በተሻለ መንገድ ለመረዳት ወደ ሶስት ቦታ መሄድ አለብህ ወይም አለብሽ። አንደኛ ሆስፒታል፣ ሁለት እስር ቤት፣ ሶስት መቃብር። ሰላም የቤዚ ሀበሻ ዩቲዩብ ቻናል ተከታታዮች፣ ለቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም በየጊዜው የምለቃቸው ነገሮች እንዳያመልጡት የደውል ምልክቷን መጫን እንዳይረሱ። ሀብታም ሰው መስኮቱን ተመለከተና አንድ ድሃ ሰው አንድ ነገር ከቆሻሻ መጣያ ውስጥ ሲመርጥ አየ። እርሱም እንዲህ አለ፣ ተመስገን አምላኬ፣ ድሃ እንኳን አልሆንኩ አለ። ድሃው ሰው ዘወር ብሎ ተመለከተና ራቁቱን በጎዳና የሚራመድ ሰው አየ። እርሱም እንዲህ አለ፣ ተመስገን አምላኬ፣ እብድ እንኳንም አልሆንኩኝ አለ። እብዱ ሰውዬ ፊት ለፊት ተመለከተና አንድ አምቡላንስ አየ። አምቡላንሱ ላይ በህመም ምክንያት የሚሰቃይ የሚያለቅስ በሽተኛ አየ። እርሱም እንዲህ አለ፣ ተመስገን አምላኬ፣ በሽተኛ እንኳን አልሆንኩኝ አለ። ከዚያም የታመመ ሰውዬ በሆስፒታል ውስጥ የሞተውን ሰው ሬሳ ተመለከተ። እርሱም እንዲህ አለ፣ ተመስገን አምላኬ፣ እንኳን አልሞትኩኝ። ምክንያቱም የሞተ ሰው እግዚአብሔር አያመሰግንምና አለ። ዛሬ ስለ ሁሉም የእግዚአብሔር በረከቶች እና ምሕረቶች ለምን አናመሰግንም? በሆስፒታሉ ውስጥ ከጤና በላይ ምን ነገር አለ? እንደሌለ ትገነዘባለህ። በእስር ቤት ነጻነት በጣም ውድ ነገር እንደሆነ ትገነዘባለህ። በመቃብር ውስጥ ህይወት ምን ዋጋ እንደሌለው ትገነዘባለህ። የዛሬ የምንሄደው መንገድ የነገ የህይወታችን መሰረት ነው። ስለዚህ ትሁትና አመስጋኝ እንሁን። ስለ ሁሉም ነገር ፈጣሪ ይመስገን።